ሰላም፣ እንዴት ናችሁ ተማሪዎች? በዛሬው ትምህርታችን ወይም በዚህኛው ኤክስፐሪመንት ዘ ኤፌክት ኦፍ ቤዝ ኦን ዲፍረንት ኢንዲኬተርስ እናያለን። አንድ ሶሉሽን ቤዚክ መሆኑን ወይም ቤዚክ ሶሉሽን መሆኑን ለማወቅ የምንጠቀምባቸው የተለያዩ ኢንዲኬተሮች አሉ። ለምሳሌ ፌኖልፍታሊን፣ ሜቲል ሬድ፣ ብሉ ሊትመስ ፔፐር እና ሬድ ሊትመስ ፔፐር። ስለዚህ ፌኖልፍታሊን ቤዚክ ሶሉሽን ላይ ስንጨምርበት የሚያሳየን ወይም የሚሰጥን ፖዘቲቭ ሪዛልት አንድ ሶሉሽን ቤዚክ መሆኑን ይነግረናል። ለምሳሌ ቤዚክ ሶሉሽን ሲሆን ፒንክ ከሆነ ሶሉሽናችን ቤዝ ነው ማለት። መቼ? ፌኖልፍታሊን ኢንዲኬተርን ቤዚክ ሶሉሽን ስንጨምርበት ሶሉሽኑ ወደ ፒንክ ከተቀየረ ቤዚክ ነው ማለት እንየው። ለምሳሌ ይሄ ሶዲየም ሃይድሮክሳይድ ነው። ሶዲየም ሃይድሮክሳይድ ቤዝ አራት በተለያየ ቴስት ቲዩቦች አስቀምጫቸዋለሁ። ስለዚህ እነዚህ በአራቱም ቴስት ቲዩቦች ላይ ሶዲየም ሃይድሮክሳይድ ቤዝ አለን ማለት። ይሄ ሶሉሽን ቤዚክ መሆኑን የምናረጋግጥበት መንገድ አንዱ ምንድን ነው? ኢንዲኬተሮችን መጠቀም ነው። አሁን ፌኖልፍታሊን የመጀመሪያ ላይ ብንጨምርበት ምን ይመስላል? እስቲ እንየው። ፌኖልፍታሊን ጨምረን ወደ ፒንክ ከተቀየረ ቤዚክ ነው ማለት ነው ሶሉሽናችን። እስቲ እንየው። አያችሁት? ወደ ፒንክ ተቀየረ ማለት ነው። ስለዚህ ፖዚቲቭ ሪዛልት ነው ማለት ነው። ስለዚህ ፌኖልፍታሊን ቤዚክ ሶሉሽን ወደ ፒንክ ነው የሚቀየረው ማለት ነው። ሌላ ሜቲል ሬድ ወደ የሎው ከተቀየረ ሶሉሽናችን ቤዚክ ነው ማለት ነው። እስቲ እናረጋግጥ። አያችሁ? ሜቲል ሬድ ሲጨመርበት ምን ሆነ? ወደ የለው ተቀየረ ማለት ነው። ይሄ የሚያሳየን ሶሉሽናችን ምን መሆኑን ነው? ቤዚክ መሆኑን ነው ማለት ነው። ሜቲል ሬድ ሶሉሽን ወደ የለው መቀየሩ ሶሉሽናችን ቤዚክ መሆኑን ያሳየናል። በብሉ ሊትመስ ፔፐር፣ ይህም ብሉ ሊትመስ ፔፐር ብንጠቀም ምን ይመስላል? ብሉ ሊትመስ ፔፐር ብሉ ሆኖን ከቀረ ሶሉሽናችን ቤዚክ ነው ማለት ነው። ይሁት ስለዚህ ብሉ ሊትመስ ፔፐር ብሉ ነው ማለት ነው። ስለዚህ ለውጥ የለም ወይም ምንም ለውጥ የለም ማለት ነው። ብሉ ሊትመስ ፔፐር ቤዚክ ሶሉሽን ላይ ዲፕ ስናደርግ ብሉ እንደሆነ ይቀር ወይም ምንም ለውጥ አይኖርም። ምንም ለውጥ የለም ማለት ነው። ብሉ ሊትመስ ፔፐር ብሉ እንደሆነ ይቀራል። ሌላ ሬድ ሊትመስ ፔፐር ምን ይሆናል? ወደ ብሉ ከተቀየረ ሶሉሽናችን ቤዚክ ነው ማለት። ይሄ ሬድ ሊትመስ ፔፐር እስቲ ዲፕ አድርገን እንየው። ይኸው ወደ ብሉ ተቀየረ። ይሄ ፖዚቲቭ ሪዝልት ነው ማለት ነው። ቤዚክ ሶሉሽን ውስጥ ሬድ ሊትመስ ፔፐር ወደ ብሉ ከተቀየረ ሶሉሽናችን ቤዚክ ነው ማለት ነው። እነዚህ ናቸው ማረጋገጫዎቻችን። እዚህ ፌኖልፍታሊን ፒንክ፣ ሜቲል ሬድ የለው፣ ብሉ ሊትመስ ፔፐር ብሉ እንደሆነ ይቀራል እዚህ ጋር እንደምታዩት። እና ሌላ ደግሞ ሬድ ሊትመስ ፔፐር ወደ ብሉ ተቀይሮ እናገኘዋለን። እነዚህ ናቸው ኢንዲኬተሮቻችን። እዚህ ፌኖልፍታሊን ቤዚክ ሶሉሽን ላይ ሲጨመርበት ፒንክ ይሆናል፣ ሜቲል ሬድ የለው ይሆናል፣ ብሉ ሊትመስ ፔፐር ብሉ እንደሆነ ይቀራል፣ ሬድ ሊትመስ ፔፐር ወደ ብሉ ይቀየራል ማለት። እነዚህ ናቸው አራቱ አንድ ሶሉሽን ቤዚክ ወይም አሲዲክ መሆኑን የማረጋገጫ መንገዶች።